ሰላም እንዴት ናችሁ? በዛሬ ቪዲዮ የምናየው ስለ ላይትሩም እና ስለ ፎቶሾፕ ይሆናል። በቀጣዩ ደግሞ ይሄ ቪዲዮ እንዳይረዝም ስለ ፕሪሴቶች እና ስለ ሮ ፋይል የምናወራው ነገር ይኖራል። ቪዲዮ ከለቀቁ ቆይቼ ነበረ ለእናንተ የተሻለ ነገር ይዤ ለመምጣት ስለሆነ ነው። እንዲሁም ደግሞ ቃል የገባሁት ይህንን ቪዲዮ አልነበረም። ነገር ግን ከዛ በፊት ይሄኛው መቅደም ስላለበት እና ስለ ፎቶሾፕ እና ስለ ላይትሩም የተሻለ እውቀት እንዲኖራችሁ በማሰብ ነው። ስለዚህ ይሄኛው የበለጠ ይጠቅማችኋል። ያንን ቪዲዮ ግን አልሰራውም ማለት አይደለም። በቀጣዮቹ ጊዜያት እሰራችኋለሁ። ችግር የለውም። ዛሬ የምናወራው ስለ ላይትሩም እና ስለ ፎቶሾፕ ነው። ላይትሩምን ለማታውቁ አንዱ የአዶቤ ፕሮዳክት ሲሆን በዋናነት ስራው ፎቶ ላይ ትኩረት ያደረገ ሶፍትዌር ነው። ከለር ግሬዲንግ ነው ዋነኛ ስራው ማለት ነው። ቆርጣችሁ አትቀጥሉም ወይ ሌሎች ነገሮችን አትሰሩም፣ ማኒፑሌሽኖችን አትሰሩም። ነገር ግን በጣም ፓወርፉል በሆነ መንገድ ከለር አጀስትመንት፣ ላይት አጀስትመንት መስራት ትችላላችሁ እዚህ ላይ ማለት ነው። ትልልቅ ፎቶግራፈሮች፣ ፕሮፌሽናል ፎቶግራፈሮች ላይትሩምን ይጠቀማሉ። ምክንያቱም ጀስት የሚቆርጡት የሚቀጥሉት ነገር የለም። በተለይ ደግሞ ላንድስኬፕ ፎቶግራፈሮች ላይትሩምን ነው የሚጠቀሙት ከፎቶሾፕ ይልቅ። ምክንያቱም በአንዴ ብዙ ፎቶ ሊያነሱ ይችላሉ። ፎቶሾፕ ላይ ካሜራ ራውን ስንጠቀም ለምሳሌ ምክንያቱም ፕሮፋይል በካሜራ ራሱ ስለሆነ የሚከፈተው ፎቶሾፕ ላይ አንድ ፎቶ ነው መርጠን ማስገባት የምንችለው። 2-3 ፎቶ ወይም ከዛ በላይ ማስገባት አንችልም። ላይትሩም ላይ ግን እዚህ ጋር እንደምታዩት የተለያየ ፎቶዎችን በአንድ ያስገብታችሁ እየቀያየራችሁ ኤዲት ማድረግ ትችላላችሁ። ያ ለነሱ ተመራጭ ይሆናል ማለት ነው። ሌላኛው ደግሞ እንደ አድቫንቴጅ የሚወሰደው የላይትሩም ፕሪሴቶች ለካሜራ ራው መስራት ይችላሉ። ምክንያቱም ስራቸው አንድ አይነት ስለሆነ ልክ የላይትሩም ፕሪሴቶችን ሎድ ስታደርጉ ቀጥታ ወደ ካሜራ ራው ይሄዳል። እሱን አሳያችኋለሁ። ያንን ለማድረግ ምንድነው መጀመሪያ ወደ ሎካል ዲስክ ሲ ትገባላችሁ። ከዛ ዩዘር ውስጥ ትገባላችሁ። ከዛ አሁን የምትጠቀሙት ዩዘራችሁ ውስጥ ትገባላችሁ። ከዛ አፕ ዳታ የሚል አለ። አፕ ዳታን ካላገኛችሁ ቪው ኦፕሽንስ፣ ከዛ ቪው ድጋሚ፣ ከዛ እዚህ ጋር ሾው ሂድን ፋይልስ የሚለውን እዛ ላይ ክሊክ መደረጉን እርግጠኛ ሆኑ። ከዛ አፕ ዳታ ውስጥ ትገባላችሁ። ከዛ ሮሚንግ የሚለው ውስጥ ትገባላችሁ። ከዛ አዶቤ፣ ከዛ ላይትሩም፣ ከዛ ዴቨሎፕ ፕሪሴት የሚል አለ። እዚህ ውስጥ ትገባላችሁ። ከዛ ዩዘር ፕሪሴት የሚል ታገኛላችሁ። ከዛ እዛ ውስጥ የላይትሩም ፕሪሴቶቻችሁን እዛ ውስጥ ማስቀመጥ ትችላላችሁ። እዚህ ጋር እንደምታዩት የላይትሩም ፕሪሴቶች ሁሉም እዚህ ላይ አስቀምጫቸዋለሁ ማለት ነው። ስለዚህ ይሄንን ልክ ላይትሩም ሎድ ሲያደርግ ቀጥታ ወደ ካሜራ ራውም ይገባሉ በፕሪሴት መልክ ማለት ነው። ምክንያቱም ስራቸው አንድ አይነት ስለሆነ ማለት ነው። ሌላኛው ሶስተኛው አድቫንቴጅ የላይትሩም ደግሞ ምንድነው? ለምሳሌ ፎቶሾፕ ላይ አንድ ነገር ኤዲት ካደረጋችሁ በኋላ ያን ነገር ስቶር ለማድረግ ግዴታ ወይ በቲአይኤፍኤፍ ፋይል ወይ በፒኤስዲ ፋይል ማስቀመጥ አለባችሁ ማለት ነው። በእርግጥ ፎቶሾፕ ላይ እና እዚህ ላይ የሚሰራው ስራ አንድ ባይሆንም ያኛው በጣም በትልልቅ ላርጅ ፋይል ሳይዞች ነው የምታስቀምጡት የሰራችሁትን ስራ ማለት ነው። መልሳችሁ ድጋሚ ኤዲት ማድረግ የምትፈልጉ ከሆነ የሰራችሁት ስራ እንዳለ መቀመጥ የምትፈልጉ ከሆነ ማለት ነው። ላይትሩም ላይ ግን ካታሎግ ያስቀምጣል። የሆነ ቦታ ላይ የራሱ ፎልደር ከፍቶ ካታሎግ ያስቀምጣል እና ከዚህ በፊት ኤዲት ያደረጋችሁት አይጠፋም። ልክ ፎቶውን ስትከፍቱት ይሄ ለምሳሌ ከዚህ በፊት ኤዲት ያደረግኩት ነው ከ2-3 ቀን በፊት ማለት ነው። እዚህ ጋር እንዳለ አጀስት ያደረግኳቸው ነገሮች ሁሉም አሉ። ፎቶ ይሄ አልነበረም። ለምሳሌ ልዩነቱን ላሳያችሁ። እዚህ ጋር መጀመሪያ ፎቶ ይሄ ነበረ። ከዛ አሁን ወደዚህ ኤዲት ተደርጓል። ይሄኛው ደግሜ ላይትሩምን ብከፍት አገኘዋለሁ ማለት ነው። ኤዲት ያደረግኩትን ሁሉንም ነገር አገኘዋለሁ። ሌላ ፋይል መክፈት ሳይጠበቅብኝ ሁሉም ነገር ሴቭ ተደርጎ በካታሎግ ይቀመጣል ማለት ነው። ይሄኛው ሌላኛው አድቫንቴጁ ነው። ስለዚህ ላይትሩም ፎቶግራፈር ከሆናችሁ በተለይ ደግሞ የምትቆርጡት የምትቀጥሉት ነገር ከሌለ እዚህ ላይ ላይትሩም ላይ መጠቀም ትችላላችሁ። ብዙ ፎቶ አንስታችሁ ኤዲት የምታደርጉ ከሆነ እንዲሁም የተለያዩ ፕሪሴቶችንም መጠቀም ትችላላችሁ ማለት ነው። ስለዚህ ይሄ ቆንጆ ሶፍትዌር ነው ለፎቶግራፈሮች በተለይ። እንዲሁም ደግሞ እዚህ ጋር ደግሞ አጋጣሚ አንስታችሁ ማውጣት የምትፈልጉት ነገር ካለ ራይት ክሊክ ነክታችሁ ኤዲት ኢን የሚል አለ። ከዛ ወደ አዶቤ ፎቶሾፕ ሊወስዳችሁ ይችላል። አዶቤ ፎቶሾፕ ቀጥታ መገናኘት ይችላል ማለት ነው። የምትቆርጡት የምትቀጥሉት ነገር ካለ እዛ ላይ ማገናኘት ትችላላችሁ ማለት ነው። አሁን ወደ ፎቶሾፕ ስንመጣ ደግሞ
ለምሳሌ ሮ ፋይል እናስገባ። ለምሳሌ ይህንን ፎቶ ወደ ፎቶሾፕ እናስገባ። ልክ ወደ ፎቶሾፕ ስናስገባ ሮ ፋይል ስለሆነ በካሜራ ራው ነው የሚከፈተው። ፎቶሾፕ ላይ ቀጥታ አይገባም ማለት ነው። እንደምታዩት ቀጥታ ወደ ካሜራ ራው ነው የሚገባው። የተነሳበት ሁሉ ነገር የካሜራ ኢንፎርሜሽን እዚህ ጋር ይኖራል። አሁን ላይ ምናልባት አላካተቱበትም ይሆናል አላቅም እንጂ የካሜራው ሞዴል ሁሉ እዚህ ጋር ይጻፍ ነበር። ግን የካሜራው ሞዴልን ባይጻፍ እዚህ ጋር የአይሶ ምን አይነት ፎካል ሌንግዝ ያለው ሌንስ እንደተጠቀመ አፐርቸሩ እንዲሁም ሸተር ስፒዱ እዚህ ጋር አለ። ፎቶው በጣም ዳርክ ሆኗል። ያንን የምታውቁበት ነገር ምንድነው? እዚህ ጋር ሂስቶግራም የሚባል ነገር አለ። ሂስቶግራም ማለት የፎቶዋችሁን የላይት አጠቃቀም ይነግራችኋል። ለምሳሌ በጣም ወደዚህ ጋር ተጠግቷል። ይሄን እንደምታዩት ያ ማለት ፎቶ በጣም ኦቨር ኤክስፖዝድ ሆኗል ማለት ነው። በጣም ላይት አንሶታል ማለት ነው። ወደዚህ በጣም ተጠጋ ማለት ደግሞ ላይት በስቶበታል ማለት ነው። በጣም ኤክስፖዝድ ሆኗል ማለት ነው። ስለዚህ እዚህ ጋር እንደምታዩት መሀል ላይ ሲሆን ይሄ ነገር መሀል ላይ ሲሆን ዌል ኤክስፖዝድ ሆኗል እንላለን ማለት ነው። ምናልባት አሁን ላይ አላቅም እንደ ላይትሩም ሌሎች ፎቶዎችን እዚህ ጋር ማካተት ይቻል እንደሆነ ይሄ አዲሱ የካሜራ ቨርዥን ነው። ብዙ ስላልተጠቀምኩት ብዙ ልነግራችሁ አልችልም። ግን የላይትሩም የሚሰራውን ስራ እንዳለ መስራት ይችላል ማለት ነው። ይሄም እዚህ ጋር እንደምታዩት ላይትሩም ላይ ያሉ እንዳለ ኢፌክቶች አሉ። እንዲሁም የላይትሩምን ፕሪሴት እዚህ ጋር ልክ ፕሪሴት የምትለዋን በተን ስትጫኗት ይመጣል ማለት ነው። እዛ ጋር ያስገባ ነው። እዚህ ጋር እንደምታዩት ቶፕ 50 ላይትሩም ፕሪሴት ኦፍ 2020 ይላል። የላይትሩም ፕሪሴቶች ናቸው። በዚህ ጋር እንዳለ አገኛቸዋለሁ ማለት ነው። በበፊቶቹ ከሆነ አይከኖቹ እዚህ ጋር አይደሉም። እንደዚህ ነው የተደረደሩት። እዚህ ጋር ነው የተደረደሩት። የፕሪሴትም አይከን እንደዚህ አይነት ነው እንጂ ይሄኛው አዲሱ ስለሆነ ነው ይሄኛው የሚሆነው ማለት ነው። ስለዚህ እናንተ ከፈለጋችሁ በራሳችሁ ኤዲት ማድረግ ትችላላችሁ። እንዲሁም ደግሞ ፕሪሴቶችን መጠቀም ትችላላችሁ። ግን ለእንደዚህ አይነት ፎቶ ፕሪሴቶችን ባትጠቀሙ ይመከራል። ምክንያቱም እዚህ ጋር እንደምታዩት ኤክስፖዠሩ በጣም ሎው ስለሆነ እዚህ ጋር ሂስቶግራሙን ማየት ትችላላችሁ። አሁን በጣም ኤክስፖዠሩ በጣም ሲጨምረው ወደ ቀኝ እየተጠጋ ይሄዳል። ይሄ ማለት በጣም ኤክስፖዝድ ሆኗል ማለት ነው። ልክ አሁን መሀል ላይ አካባቢ ሲሆን ዌል ኤክስፖዝድ ሆኗል ማለት ነው። በጣም ዳርክ ስለነበረ አሁን ላይ የምንፈልገው አይነት ላይቲንግ በጣም ላይመጣልን ይችላል። ሂስቶግራሙን የምናይ ከሆነ ግን ይሄኛው በቂ ነው። ከዛ በኋላ እናንተ ኮንትራስት እየጨመራችሁ ሃይላይት ሁሉም ነገር እንደፈለጋችሁ መጠቀም ትችላላችሁ። ከለር አጀስትመንት ማድረግ ትችላላችሁ። እንዲሁም ደግሞ ማስተካከል የምትፈልጉት ነገር ካለ እቺ ኦፕን በተን ስትጫኗት ቀጥታ ወደ ፎቶሾፕ ያስገባችኋል። ከዛ በኋላ ፎቶውን ፎቶሾፕ ላይ ኤዲት ማድረግ ትችላላችሁ ማለት ነው። ስለዚህ ይሄ ነገር በጣም እንደሚጠቅማችሁ ተስፋ አደርጋለሁ። ፕሪሴቶችን ማግኘት የምትፈልጉ ከሆነ የካሜራ ራው ሊሆን ይችላል፣ የላይትሩም ወይም የሞባይል ላይትሩም ፕሪሴቶችን ማግኘት የምትፈልጉ ከሆነ ሊንኩ ላይ የቴሌግራም የዲስክሪፕሽን ላይ የቴሌግራም ሊንክ አስቀምጥላችኋለሁ። እዛ የቴሌግራም ቻናል ላይ ፕሪሴቶች ይለቀቃሉ። ስለዚህ እዛ ላይ ማግኘት ትችላላችሁ። በቀጣይ እንደነገርኳችሁ ሞባይል ላይትሩም እንዴት እንደምንጠቀም ፕሪሴቶች እንዴት እንደምንጠቀም መቼ መጠቀም እንዳለብን አሳያችኋለሁ። ስለዚህ ቻናሉን ሰብስክራይብ በማድረግ በቀጣይ የሚለቃቸውን ቪዲዮዎች ማየት ትችላላችሁ። ከዚህ በኋላ በደንብ በተሻለ መልኩ ነው ቱቶሪያሎችን ይዤላችሁ የምመጣው። ስለዚህ ሰብስክራይብ በማድረግ ቻናሉን መከታተል ትችላላችሁ። ቪዲዮውን ስለተመለከታችሁ አመሰግናለሁ። በሌላ ቪዲዮ እንገናኛለን። ባይ